በዚህ ቪዲዮ እንደዚህና እንደዚህ አይነት ተምኔሎችን የምትሰሩበትን አፕሊኬሽኖች አሳያችኋለሁ። አብራችሁኝ ቆዩ። የመጀመሪያው አፕሊኬሽን ዲዛይነር ይባላል። ፕሌይ ስቶር ላይ ገብታችሁ ሰርች አርጋችሁ ማግኘት ትችላላችሁ። DESYGNER ብላችሁ ማለት ነው። ፍሪ ነው። ኢንስቶል ካረጋችሁት በኋላ ያው ሳይን ኢን ይጠይቃችኋል። ለክሰት ከፍቱት በጉግል አካውንታችሁ ወይም በፌስቡክ አካውንታችሁ ሳይን ኢን ታረጋላችሁ። መጀመሪያ ላይ ለክሰት ከፍቱት አፕሊኬሽኑን። ከከፈታችሁ ወይም ሳይን ኢን ካረጋችሁ በኋላ እንደ አይነት ኢንተርፌስ ያመጣላችኋል። በዚህ ቪዲዮ ለመስራት ያሰብነው ያው ታምኔል ነው። ስለዚህ የዩቲዩብ ታምኔል ማለት ነው። ከላይ ያሉትን ካታጎሪዎች እንደምትመረከቱት ቢዝነስ ካርድ ፍላየር ምናምን ይላል። ስክሮል ያረጋችሁ ዩቲዩብ ወይም ሶሻል ሚዲያ ሚሊዮን እስክታገኙ ድረስ ስክሮል ካረጋችሁ በኋላ ሶሻል ሚዲያን ክሊክ ታርጉታላችሁ ማለት ነው። ሶሻል ሚዲያ ሚሊዮን በመቀጠል ሰብ ታቦችን ያመጣላችኋል። ከስር ያሉ ሌላ እንደገና ታቦችን ያመጣላችኋል። ኢንስታግራም ስቶሪ፣ ፒንትረስት፣ ትዊተር ምናምን ይል እሱንም ስዋይፕ አርጋችሁ ዩቲዩብ ታምኔል ሚሊዮን ክሊክ ታረጋላችሁ። እንደምታዩት በስተቀኝ በኩል ፍሪ የሆኑ ቴምፕሌቶችን አስቀምጦላችኋል። ከነዛ ውስጥ መርጣችሁ ኤዲት ማድረግ ትችላላችሁ። እናም በዚህ አፕሊኬሽን ኤዲት ካረኩት ወይም ከሰራሁት ተምኔል አንዱ ስክሪኑ ላይ የምትመለከቱት ነው። እንደዚህ አይነት ተምኔል መስራት ትችላላችሁ ማለት ነው በዚህ አፕ። ሁለተኛው አፕሊኬሽን አዶቤ ኤክስፕረስ ነው። አዶቤ ኤክስፕረስ የአዶቤ ፕሮዳክት ነው ወይም የአዶቤ ካምፓኒ የሚሰራው አንድ አፕሊኬሽን ነው ማለት ነው። አዶቤ የሚታወቀው በአዶቤ ላይትሮም፣ ፎቶሾፕ፣ ፕሪሚየር ፕሮ፣ ኢሉስትሬተር እና ኢንዲዛይን የመሳሰሉ ሶፍትዌሮች አሉት። በጣም ምርጥዬ ሶፍትዌሮች ናቸው። ከነዛ ፕሮዳክቶች ውስጥ አንዱ የሆነው አዶቤ ኤክስፕረስ ነው፣ የአንድሮይድ አፕ ማለት ነው። ለአይኦኤስም ይኖራል ብዬ አስባለሁ። ያው አይኦኤስ ተጠቃሚ አይደለሁም እኔ። እና ዩቲዩብ ተምኔል ነው የምንሰራው ብለናል። መጀመሪያ ወደ ታች ስክሮል ታደረጉና ዩቲዩብ ተምኔል የሚል ታብ ታገኛላችሁ። እዛ ቪው ኦል የሚለውን ስትነኩት ሎድ አድርጎ ያመጣላችኋል ማለት ነው። ሁሉንም አይነት ተምኔሎች ሎድ ያደርግላችኋል። እዛ ውስጥ ገብታችሁ ይህንንም ሪሚክስ አድርጋችሁ ወይም ሪኤዲት አድርጋችሁ ከነገና ኤዲት አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄ ቪዲዮ እንዳይዛዛ ፈጠን ብዬ ነው እያሳዩችሁ ያሉት። ወደ ሶስተኛው አፕ እናልፋለን ማለት ነው። ሶስተኛው አፕ ክራይድል ይባላል። ክራይድል ፍሪ የሆነ አፕ ነው እንደ ሶስቱ። እንዲሁም እንትን ላይ ገብታችሁ ታገኙታላችሁ፣ ፕሌይ ስቶር ላይ። በጣም ፍሪ ነው። ሳይኒን ምናምን ይጠይቃችኋል ልክ ስትገቡ ወይም ስትከፍቱት። ያው ሶስቱ ማፕ ሳይኒን እንድታረጉ ይጠይቃሉ። ሳይኒን ታረጋላችሁ በፌስቡክ ወይም በጉግል። ሳይኒን ካረጋችሁ በኋላ ልክ ይህንን ኢንተርፌስ ያመጣላችኋል ማለት ነው። መጀመሪያ አካባቢ ከታች እንደምትመለከቱት ቴምፕሌትስ የሚል አለ። እሱን ነክታችሁ ብዙ አይነት ቴምፕሌቶች አሉ፣ ኢንስታግራም ፖስት ምናምን ብዙ አይነት አሉ። እና ዩቲዩብ ተምኔል የሚል እስክታገኙ ድረስ ወደ ታች ስክሮል ታረጋላችሁ ማለት ነው። ዩቲዩብ ተምኔል የሚል አግኝተናል። ከዛ ሾው ልንለዋለን። ከዛ በኋላ እንደዚህ ያመጣልና ለስክሮል አድርጋችሁ የፈለጋችሁትን ምርጣችሁ መጠቀም ትችላላችሁ ማለት ነው። የዛሬው ሶስቱ አፕሊኬሽኖች እነዚህን ይመስላሉ። በቀጣይ ቲዩቶሪያሉን እሰራላችኋለሁ ማለት ነው። በዚህ ቪዲዮ ላ ቲዩቶሪያል እሰራላችሁ ብዬ ቪዲዮ ረዘመ ከልክ በላይ። ሶስት አፕሊኬሽኖች በአንድ ጊዜ ቲዩቶሪያል ለመስራት ስለሚከብድ በቀጣይ ሶስት ከፋፍዬ ሶስት የተለያየ ቪዲዮ ለሶስቱም እሰራላችኋለሁ ማለት ነው። ይህ ቪዲዮ ከተመቻችሁ ላይክ ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ ከዚህ በፊት የሰራሁት ቪዲዮ አለ፣ በስተቀኝ በኩል ይመጣላችኋል። እሱን ገብታችሁ ተመልከቱት። ይመቻችሁ።